Look, ይዟታል እባብ አለ እባብ እንቁላል እንቁላል ውስጧ አስቀምጦ ያለ የተደርሳለች የተባለች ልጅ ግን የሚገርመው ነገር መንፈስ አጋንንት ይዟታል የት ይዘውልት ይርኑ እገለዋለሁ አሁን እምትገለው አዎ እገለዋለሁ ዛሬ አዎ እገለዋለሁ ይዘውልህ አዎ እገለዋለሁ ለምን እምትገለው በቃ ልጁ አንፈልገውም በቃ አንፈልገው አያስፈልግም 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 ልጁ አያስፈልግም ስንት ናችሁ እሱ ላይ ያላችሁት ስንት ናችሁ 1000 ናችሁ አዎ እና መግደል ትፈልጋላችሁ አዎ እገለዋለሁ ኦኬ እገለዋለሁ ኦኬ መግደል ትፈልጋለህ አዎ እገለዋለሁ የእግዚአብሔር መንፈስ አንተን ይገላል ሁለቱንም ልቀቅና ሄይ የመዘክራለሁ ጌታ ማዳን አንተ ድባድራግልዮ መሆነህ ከሚያስፈራ ወጀብ ዘንዶናል ደሃ ማበሉ ዘታርገ በደል አራምደሃ ሃሌሉያ ተነሱ እናንተ እንዴ ማነው ስም ወንድሙ ወንድሙ አቤት ከየት አገር መጣ ከአዲስ አበባ ዴ ምን ታረጋለህ እዚህ ጋር ታዲያ ተኝተህ ቦታ የቱ ጋር ነው እንዴ እዛ ጋር ነው ቦታዬ ምን ታረጋለህ ታዲያ እዚህ መሪ ላይ እንጃ እኔ ምን አቃለሁ ምን አቃለሁ ዴ ስማ ወንድሙ አቤት እኔ አንድ ሰው ነው ማየው አንተ አሁን አንድ ሲንግል ሰው ነህ ግን 1000 ነን ትላለህ ምን ማለት ነው ማለት አንተ 1000 ነህ እንዴ አረ አይደለም 1 ነኝ እንዴ እንዴ አሁን 1000 ነን አላለፍ እንዴ ስማ ወንድሙ አቤት ምን ሆነ ነው አንተ ራስህን ነው የምትገላለው ማለት በቃ እኔ ዛሬ መጣሁት በነካ ከጓደኛዬ ጋር ከፍቅረኛዬ ጋር ተጓደኛዬ ጋር ተጣልቼ እሺ በፍርድ ቤት ከሰኝ በዋስ ወጥቼ ነው አሁን ነገ ሰኞ ቀጠሮ አለኝ እና በቃ ምንም ባላጠፋው ጥፋት ጓደኞች ምንድነው የሚያጣላችሁ ምንም ምን ያጠፋው ጥፋት የለም ጓደኞቿ ናቸው በቃ አሳሰረች አዎ አሳሰረች በዋስ ወጥቼ ስንት ቀን ታሰርክ ይኸው 3 ቀን ታስሬ በዋስ ነው የወጣሁት አሁን ቀጠሮ አለኝ ምንን ነው የምትለው በቃ እኔ ምንም ባላደረኩት ነገር በቃ እሷና እኔ አንስማማም በቃ እንጣላለን የኔ ያለችው አሁን እሷ አዲስ አበባ ነው ያለችው ማነው ስሟ ጸጋ ትባላለች እና አሁን ተጣልታችኋል ተጣልተናል እሷ ጋር በቃ ምንም ልንግባባ አንችልም በቃ ወንዴ አሜን ስማይ አሜን አንተና እሷን የሚያባለው መንፈስ 1000 ነኝ ብሎ እንደገና አገለዋል የሚያስፈልግ ሰው አይደለም መንፈሱ ይላል እላዬ ላይ ያለው መንፈስ ነው እሱ መንፈስ ዛሬ ተባረዋል አሜን አሜን ጸጋ ተመጣለች አሜን አሜን ፈልጋታለህ እፈልጋታለሁ ና እዚህ ጋር ቆም ና እዚህ ጸጋ ወንድሙ ይወድሻል እላዩ ላይ ያለው ጋኔን ነው እንደዚህ የሚያረጋው ስለዚህ እግዚአብሔር አምላክ ይባርካቸዋል ሰላም ትሆናላችሁ አብራችሁ ትኖራላችሁ ባስቸኳይ እንድትመጪ ይሄንን ወንድሜን ይዘሽ ጌታ ይባረክ እኔ መልእክት አስተላልፍ ያለው ታያለች ተመጣላችሁ አሜን አሜን ጸጋ ያንተ ነች አሜን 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 ኢየሱስ ይባረክ አሜን ደግሞ ይሄ ልጅ ይቀባል መቀባት ትፈልጋለህ አሜን አዎ አይደለ አዎ ዛሬ የቅባት ቀን አሜን አሜን አመልክ ያለው በጣም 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 አመልክ ያለው በጣም በጣም ወንድሙ አቤት አቤት እንኳን ደስ አለ አሜን እግዚአብሔር ሰው መናገር መፈልገው ነገር አለ እሺ በመጀመሪያ እኔ እዚህ የመጣሁት ዩቲዩብ ላይ በጣም አይህ ነበር አንተን እሺ ዩቲዩብ ላይ እንደውም እነ ምልክቱ ነገር አንድ ህንዳዊ የዘንዶ መንፈስ ምናምን ስትፈወስ ምናምን አይቼ ነው ከዛ በቃ እግዚአብሔር በቃ ወደዚህ በቃ መምጣ እንድመጣ አደረገ በቃ እኔ ባላሰቡት አጋጣሚ ነው የመጣሁትና የመጣሁት ራሱ የሚገርም ነገር አልጋዤ ከምሽቱ 7 ሰዓት እዚህ ጋር በሩ ጋር ነው የመጣሁት ጅብና ውሻ ጅብ እንደዚህ ያሯሯጥ እንደዚህ ሲሯሯጥ ጠበቆች ይመሰክራሉ 7 ሰዓት በር ላይ ከምሽቱ 7 ሰዓት እዚህ ጋር ቁጭ ብዬ ነበር እስኪ ከምሽቱ 12 ሰዓት 11 ሰዓት ምናምን የመጣችሁ እስቲቻችሁን አሳዩ ከሌላ ሀገር ወር ከዚህ ሀገር ለሊት የመጣችሁ ወንዴ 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 በወንዴ ምክንያት ነው ነው የሉ ለይጥራው ለሊት 7 ሰዓት መጣው ቢያንስ በኢየሱስ ስም እጆቼን በላያችሁ ላይ ጭናለሁ የመጣችሁበት ጉዳይ ይፈታል አሜን ለሊት የሚያመጣችሁ ይሄ ነው አይደለም ወንዴ አቤት ስንት ሰዓት መጣ ከምሽቱ 7 ሰዓት ነው ከምሽቱ 7 ሰዓት አ እሺ መጥቼ እዛ ጋር ከጅብ ጋር
አው ጅቦች ጅቦች አሉ ጅቦች እንደዚህ ቁቁሻና ጅብ ጅቡ ኔጋ እየመጣ ይመለሳል እየመጣ ይመለሳል እነቴ ይሁን ክርስቶስ ምስክሬ ነው እኔ ግን በዛ ሰዓት ምንም አልፈራውም ነበር ብቻዬ ግን አንተ መዳን ስለምትፈልግ ነው ለሊት የመጣው መዳን ስለምፈልግና መፈወስ ስለምፈልግ እፈወሳለሁ ብዬ ነው የመጣው ዛሬ ይኸው ተፈውሰሃል አሜን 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 ርኩሱ መንፈስ ከላይ ላይ ወጣ አሜን አሜን ነጻ ወጣሃል አሜን አሜን ጸጋ ትመጣለች አሜን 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 በላ አሜን አሜን እስኪ አሜን በል አሜን ከታ ጋር መጣሽ ከአዲስ አበባ ስትመጪ ለምንድን ነበር የመጣሽው ጓደኛዬ ነው እሺ እሱ ይሄን እንሄዳለን ሰንበት ለምን አንሄድም አለኝና ለምን አንሄድም አለሽ ለምን አንሄድም ከምን እኔ ጋር ለምን እኔ ጋር አትሄጂም አለኝ ማን ነው ስሙ ተስፋ ማርያም ተስፋ ማርያም ና ኦ ሂድ እሷ ጋር ተስፋ ማርያም መጣየሽ እህቴ ተስፋ ማርያም ጓደኛሞች ናችሁ አዎ ማለት እሺ አብረን ነበር የምንኖረው ከኤርትራ ነው የመጣነውና እሺ እኔ ኮሮና ሲጀምር መጥቼ ነበር ጌስት ሃውስ እሺ እዚ ላይና ነገርኳት ሁሉ ጊዜም ዩቲዩብ ዩት ምናምን ያላት ነበር እሷ ግን መታታቀም አዎ ግን በቃ በሆነ ጉባኤ ይጮሃል ይወድቃል ይወጣል ይባላል ግን አይወጣም ሁሉ ጊዜ ስለዚህ ሲቸግር አንተ እዚ አልካ በቃ ሁሉም ሲያዩ የሱ በቃ ያስፈር አንተ ሲያዩ አንቺ ኮላይሽ ላይ ድግምት እየታደሰ ነው ልክ ድግምቱ ሲታደስ አጋንንቱ ይመጣል ድግምቱን ያድሳል አጋንንቱ ይመጣል የተሰቃየሽ ያለሽው በዚህ ነው ዛሬ የደጋሚዎችን ድግምት ወደ ራሳቸው መልሻለሁ አሜን አሜን አላላችሁም እንዴ አሜን እጆቻችሁን አንሱ የተመለሰ ይሁን አሜን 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 ከዛሬ ጀምሮ አንቺ የትም ጉባኤ ገብተሽ አጋንንቱ አያስቸግርሽም ለዘላለም ወጥቷል ከላይሽ ላይ አሜን አሜን አላላችሁም አሜን ኦ ማካቢ ራዲዮ ባሳ ከኤርትራ ነው የመጣችሁት አስራ ሰባት ጊዜ የተደገመ ድግምት ከላዋ ላይ ፈርሷል አሜን አሜን ከዛሬ ጀምሮ ድግምት ወደሷ አይሰራም አሜን የእግዚአብሔር ቅባት በላዋ ላይ ነው አሜን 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 እናንተ ለሊት እየመጣችሁ አሜን ትላላችሁ አሜን የእግዚአብሔር እሳት በላያችሁ ላይ ይመጣል አሜን እዚህ ውሃ ላይ ጸልያለሁ ስሙኝ እዚህ ውሃ ላይ ጸልያለሁ የዚህ ውሃ ጠብታ የሚነካችሁ ሰዎች የትኛውም ጥያቄ ቢሆን ዛሬ አሜን እግዚአብሔር ይመልሳል አሜን አባ ጥያቄያችሁ ይመለስ እሳት በላያችሁ ላይ ይለፍ አሜን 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 ታይ ጂሰስ ኔም ያ ጂሰስ ኔም ጌታ ይባርካችሁ አሜን ጌታ ነክቷችኋል ደስ ይላችሁ ይሉ ተፈውሳችኋል ነጻ ወጣችኋል እና ወደዚህ ሲመጣ ዛሬ ለሊት ማለት ነው ወደዚህም ሲመጣ ያሰብኩበት ቀን አንተ በህልም ሃይቼ ነበር ማን እንደሆንክ ነብይ ደረሰኝ ማለት ታላቀም ነበር ማለት ይሰማ ነበር ተሰሚ ነበር እንዴት እንደምትመስል ግን አይቻላቅምና ወደዚህ ያመጣው ያለው ለጓደኛዬ እንደዛ ቢያት ነበር እንዴት ነው የሚመስለው እንደዚህ እንደዚህ ነው የሚመስለው ስላት አው ፈራው ምናምን አለች በህልም ሃይቼ ነበርና ጌታ የተመሰገነ ይሁን ያኛውም አቤት እያዩም ይመጡ የእግዚአብሔር ልጅ ኢየሱስ ክርስቶስ ፈውስሽ ያለበት ቦታ ላይ ተቀመሽ ከዛሬ ጀምሮ ለዘላለም ተፈተሽ አሜን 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 አንቺ ትልቅ ቦታ ነው የምትደርሺው አሜን ግን አንቺ ነው ማይሽ እኔ እዚህ ኢትዮጵያ አይደለም ካናዳ ነው ማይሽ አሜን እግዚአብሔር በር ከፍቶ ወደ ካናዳ አሜን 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 ደስ አለሽ በጣም ምክንያቱ ብዙ ጊዜ ወደ ካናዳ ሲሄድ ቢዬ ፕሮሰስ ይጀምርና ይቆረጣል ፕሮሰስ ይጀምር ይቆረጣል ይጀምር ይቆረጣል ጀምር ይቆረጣል ኮንፈርሜሽን ነው ንከይ ዘደ ጂሰስ ሂጂ አሜን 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 አንተ ከተናገር ፍቃድ ክን ከገለስ አው አሜን እሰየ ami pare yes
ካንተ ጋር በመስማማት ነውና ሰላም ያለው ካንተ ጋር በመስማማት ነውና ሰላም ያለው ጆቻችሁን አንሱት አንተ አንተ ጋር በመስማማት ነውና ሰላም ያለው ሃሌሉያ በመስማማት ነውና አንተ ጋር በመስማማት አሜን ነውና ማን ነው ስምሽ አስቴር አስቱ ጌታ ኢየሱስ ይወድሻል አሜን ደስ ይያለሽ እጂ ያንቺ ህይወት አንድ ብሎ ጀምሯል አሜን ታበር ያለሽ ከዚህ በላይ እንደ ፀሐይ ያበራሽ ነው የምትኖሪ ኢየሱስ ይባረክ እዩት እኔ ምለ ምንናት ወንድሜ ምስቴ ባለቤት ናት አዎ ዮን እንዴት ነው የምትለውን አያ አዎ እንደዚህ ነው ይዛት መጣው አይደለም ምን ወታ አይደል እንዴ የምትለው ስትመጣ በሰላም ነው የመጣች እዩ እስቲ አሳይ እስቲ አሳይ እሺ እሳት ከጭንቅላት ጀምሮ እስከ እግር ጥፍር ድረስ እሳት አዛለው እርግጠኛ ነህ አንተ ስትመጣ በሰላም ነው የመጣችው? አዎ ሰላም ነች። በሰላም ነው የመጣችው። ታው እርግጠኛ ሆነልኝ እኔ አዎ አዎ በሰላም ነው የመጣችው። ሰላም ነች። አሁን እንደዚህ ሆነ ይዛት ትሄዳለህ ወይስ እንደመጣች? ተፈውሶ ትመጣ እንዴ? አብረን እንሄዳለን። ኦኬ። በጌታ በኢየሱስ ክርስቶስም አሜን ተነሽ ተነሽ እዴ እንደምን ነሽ ሰላም ነሽ ማን ነው ስምሽ ቆንጂት ቆንጂት ይሄ ምንሽ ነው ባለቤቴ ባለቤትሽ ነው እንኳን ደስ አለሽ በላት ነፃ ነች አሁን እቀፋ እንዴ ኧረ ተው አሜን አሜን ሰይ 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 ደስ አለው ደስ አለ የእግዚአብሔር ሰው አቤ ካዋሽ 7 ኪሎ ነው የመጣሁት ካዋሽ 7 ኪሎ ካዋሽ 7 ኪሎ እሺ አንድ ቀን ቤት አላደረችም ውጭ ነው ያደረች ለምን በቃ ትጨዋለች ምን እንደምትሆን አናቀም ስማኝ የብደት መንፈስ ነበር ቆንጂት እላይሽ ላይ የብደት መንፈስ ነበር ቤት ውስጥ መቀመጥ ደስ አይልሽ ውጭ ውጭ ይልሻል ከዛሬ ያስጠላሻል ከዛሬ ጀምሮ በቃ አሜን ትያለሽ ሚስተር ኢዛት ከየት ነው መጣው? አሜን። ካዋሽ 7 ኪሎ። ካዋሽ 7 ኪሎ። በቃ ቆንጂት አሁን በሰላም ቤትሽ ትሄጃለሽ አምጣ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።